ሰላም እንዴት አላችሁ ተመልካቾቼ? አዲስ ላንቹ ሜላት እባላለሁ። በዚህ ቻናል ምግብና ጣፋጭ ነው ማዘጋጀው። ቻናሌን ሰብስክራይብ እያደረጋችሁ ቻናል ቤተሰብ ሁኑ። ለነበራችሁ ደግሞ እንኳን በሰላም ወደ እኔ ቻናል በድጋሚ መጣችሁ ላለው ስለምሰጡኝ ፍቅር እጅግ አድርጌ አመሰግናለሁ። ለዛሬ ደግሞ በጣም በፈጣን ሁኔታ በቀላል ሁኔታ የሚደርስ የመኮረኒ አሰራር አሳያችኋለሁ። አብራችሁኝ ሁኑ። ለመኮረኒ መስሪያችን የሚያስፈልገውን ግብአት ብናይ በዋነኝነት መኮረኒ ያስፈልገናል። እናንተ ፓስታ የፈለጋችሁት አይነት የፓስታ ዘር ማድረግ ትችላላችሁ። በመቀጠል አንድ ራስ ሽንኩርት አዘጋጅቻለሁ። የነጭ ሽንኩርት፣ ቲማቲም የተፈጨ ራሴ ቤት ውስጥ ፈቅፍቄ ነው። የቲማቲም ድልህ፣ ዘይት፣ እሸት አተር፣ በርበሬ፣ የበሶ ቢላ፣ ቁንዶ በርበሬ እና እንዲሁም ጨው ናቸው። ስራችንን እንግዲህ ስንጀምር በመጀመሪያ እዚጋ አንድ ራስ ሽንኩርት አዘጋጅቻለሁ። ሽንኩርቴና በተመሳሳይ ሁኔታ ከታለው በዚህ ሁኔታ ከከተፍኩ በኋላ ነጭ ሽንኩርቴ ሁሉም ነገር አልቋል ማለት ነው። እዚህ ጋር እኔ መረጥኩትኝ ቬነስ የሚባለውን የመኮረኒ አይነት ነው። ነግሬያችኋለሁ። ቀጫጭኑ ፓስታ፣ ቴላቴሊ የምትፈልጉት አይነት ማድረግ ትችላላችሁ። እንጨምራለን እዚህ ጋር እዛም ፈጨውን ቲማቲም እንደዚህ ትጨምራላችሁ። እዛም ሽንኩርታችሁን ጨምራላችሁ። እዛም አተራችሁን የምትፈልጉትን ያህል ቲማቲም ድልህ ዛመኔ እዚህ ጋር በርበሬ መጨመር ፈልጋለሁ። በርበሬያችሁን ጨምራላችሁ። በሶ ብላችሁን ደረቅ በሶ ብላችሁን ጨው እንደምትፈልጉት ያክል፣ ቁንዶ በርበሬ ይሄም እንደምትፈልጉት ያህል፣ ዛመን ለመጨረሻ ላይ ዘይት የምትፈልጉትን ያህል ለኔ በቂ ነው ይሄ። ከዛም መጨረሻ እንግዲህ ተሻላለ የሞቀ ውሃ አዘጋጅቻለሁ። ይሄን ያህል የሞቀ ውሃ ትጨምራላችሁ፣ የሚያበስልላችሁ ያህል ማለት ነው። ትንሽ ያስፈልገዋል። ትለዋውሳላችሁ ነገራችሁ የሁሉም ነገሮች የጨመራችሁትን ግብአቶች ሁሉንም ጨምሩ። ከዛ እሳታችሁ ትለኩሳላችሁ። በመካከለኛ እሳት መኮረኒያችሁን ማብሰል ትጀምራላችሁ ማለት ነው። የመጨረሻ በጣም ቀላል ፈጣን። ከዚህ በኋላ እንግዲህ
8 ደቂቃ ነው የሚፈጅብን። ወይም እናንተ ከዛ በላይ ማብሰል እንፈልጋለን ካላችሁ 10 12 ደቂቃ ማብሰል ትችላላችሁ። እንደምትፈልጉት የአበሳሰል ዘዴ አብስላችሁ ለገበታ ይደርሳል ማለት ነው። በጣም ቀላል ፈጣን፣ በተለይ በአሁኑ ሰዓት አብራችሁ ከልጆቻችሁ ጋር ስትጫወቱ ቆይታችሁ ሰዓት ከሌላችሁ ወዲያውኑ ቆንጆ የራት ወይም ምሳ ተደርሳላችሁ ማለት ነው። በዚህ መልኩ በቀላል መልኩ ሰርታችሁ ተማሪዎች እንግዲህ አሁን 6-7 ደቂቃ ሆኖታል። በዚህ መልኩ መስሏል። በጣም ትንሽ ነው የሚቀረው። እኔ አሁን እንደምስላችሁ ማረጋው እንደዚህ ሆኖ መመገብ ይችላል ከ7 ደቂቃ በኋላ ማለት ነው። እኔ ግን ማረጋው እሳቱን ትንሽ እንደዚህ ቀንሰውና ገርበብ አድርጌ ትንሽ ውሃውን መጠጥ እንዲያደርግልኝ ያደርጋል ማለት ነው። እሳቱን በጣም ዝቅ አደርገዋለሁ። ተመልካቾቼ እንግዲህ እንደዚህ ውሃውን በደንብ አድርጎ መጥቶልኛል። እሳቱን ዘጋለሁ። በ8-9 ደቂቃ ውስጥ በጣም ቆንጆ ፈጣን ፓስታ አዘጋጀው ማለት ነው። ወይም መኮረኒ ሲያገና እናወጣለን። ይችላል ኦላላ ሰፍለ ቢክላው ይሄንን እዚህ ጋር ነው። አሁን ለምን ያህል መስሏል። መሳው ምንም ጥያቄ የለውም። በጣም አሪፍ ነው። በ8-9 ደቂቃ ውስጥ እንግዲህ ሳልሳ ሳንሰራ ምንም ነገር ሳንሰራ እንዳይጨማመር ለገበታ አበቃን ማለት ነው። ማትጾሙ ሰዎች ላይ ይችላላችሁ በምትፈልጉት መልኩ መገብ ትችላላችሁ። የምትጾሙ ደግሞ ፓስታውን ወይ መኮረኒ ስትገዙ እንቁላል የሌለው መሆኑ ወይም ጾም ካላቸው ነገሮች የጸዳ መሆኑን እርግጠኛ ሆኑ። በተረፈ አዲስ ሆናችሁ ለቻናሌ ሰብስክራይብ እያደረጋችሁ የቻናሌ ቤተሰብ ሆኖ የደወል ምልክቱን በመጫን ኦል የምትሏን ክሊክ አድርጋችሁ የምንሰራው ቪዲዮ ሁሌ ወደ እናንተ እንዲደርስ አድርጉ። ነባር ሰብስክራይበሮችም ጣፋሽ ትሉኛላችሁ። አጣፋውም አለው እንደውም ከቀድሞ በበለጠ ቶሎ ቪዲዮ የምሰራው። ምናልባት ግን እናንተም ደወል ምልክቱን ሳትጫኑና ኦል የምትሏን ክሊክ ሳታደርጉ ከሆነ ማረጋችሁን እርግጠኛ ሆኑ። ካላረጋችሁም አድርጉ ለማለት ያህል ነው። በተረፈ ላይ ካደነቃችሁ ለወዳጅ ዝምሎ ሼር ላይክ ማድረጋችሁን አትርሱ። ማንኛውም መልስ ተቀበላለሁ። አስተያየታችሁን ከታች ጻፉልኝ፣ አነባለሁ። ተረፈ ዛሬ ያለኝ ቪዲዮ ይሄን ይመስል ነበር። በሌላ በቆንጆ ቪዲዮ እስክንገናኝ ሰላም ሁኑልኝ። ባይ ባይ።